ሰላም የፕራክቲካል ድሪም ተከታታዮች እንደምናችሁ እንደተለመደው የግሬድ 12 ቀጣዩን ፓርት ይዤላችሁ መጥቻለሁ። በዛሬው ክፍል የምናየው የዩኒት 1 ፓርት 2 ነው የሚሆነው ማለት ነው። which means ዛሬ የምናየው ስለ ኢንዱስትሪያል ሪቮሉሽን የሚለው የመጽሐፋችሁ ክፍል ይሆናል ማለት ነው። ሶ ወደ ትምህርቱ እንሄዳለን። እንደተለመደው ይሄ ስክሪናችሁ ላይ የምታዩት አንዳውት ቀጥታ ከመጽሐፋችሁ የወሰድኩት ነው። ምንም የቀነስኩት ነገር የለም። ቃል በቃል ከመጽሐፋችሁ የተወሰደ ነው። ሶ ይሄን ስታነቡ መጽሐፋችሁን እያነበባችሁ ነው ማለት ነው። ሶ ወደ ትምህርቱ ስንሄድ ያው ሌሰን 2 ስለ ኢንዱስትሪያል ሪቮሉሽን ነው የሚያወራው። ኢንዱስትሪያል ሪቮሉሽን ከዚህ በፊት ግሬድ 11 ላይ ብዙን ነገር ከቨር አድርገናል። ስለዚህ ወርድ ባይ ወርድ አልሄድበትም። አብዛኛው ኮንሰፕቱ ተመሳሳይ ስለሆነ ዋና ፖይንቶችን እያነሳን እንሄዳለን ማለት ነው። ሶ ምን ይላል? Industrial revolution, it took place in Britain in the period between 1750 and 1850. ያው እንደምታውቁት ኢንዱስትሪያል ሪቮሉሽን የተጀመረው በብሪቴን ከ1750 እስከ 1850 ባለው ጊዜ ውስጥ ነበር ማለት ነው። እና መጽሐፋችሁ ምን ይላል? Britain was already a mature industrial state by 1850. በ1850 ብሪቴን ማቹር የነበረች ኢንዱስትሪያል ስቴት ነበረች ማለት ነው። እና ብሪቴን በኢንዱስትሪያል ሪቮሉሽን ያደገችበት ጊዜ ስለነበረ ፕሮዳክቶችን የምታመርተው በጣም ቺፕ በሆነ ዋጋ ነው፣ ማለትም ርካሽ በሆነ ዋጋ ነው። ይሄም የሆነበት ምክንያት ምንድነው? ፋክተሪ ውስጥ ስለሚያመርቱት በፍጥነት እንደገና ደግሞ ትንሽ ሪሶርስ በመጠቀም ቶሎ እቃዎቹ ስለሚመረቱ ቺፕ ሆነው ፕሮዲዩስ ይደረጉ ነበር ማለት ነው። እና መጽሐፋችሁ ምን ይላል? The cheap mass production was achieved by interconnecting organizational and technological changes. እቃዎችን በጣም ቺፕ ወይም ደግሞ ርካሽ በሆነ መንገድ ማምረት ያስቻላቸው ያካሄዱት ኦርጋናይዜሽናል እና ቴክኖሎጂካል ቼንጆች ነበሩ። ኦርጋናይዜሽናል ቼንጅ የምንለው ምንድነው? ድሮ ከነበረው አንፃር there was a change from a dispersed production into a small unit under the old putting out system to the new factory system. ድሮ ትንሽ ሆነው በትንሽ ሰዎች ይሰራ የነበረው በፋክተሪ ውስጥ ገብተው በብዛት መስራት ጀመሩ። ይሄ አንድ ኦርጋናይዜሽናል ቼንጅ ነው። ከዚህም በተጨማሪ ደግሞ ቴክኖሎጂካል ቼንጆች ነበሩ which means ድሮ የማይጠቀሟቸውን ማሽኖች በመጠቀማቸው ምክንያት ፕሮዳክቲቪቲ በጣም ጨመረ። ያ ደግሞ የሚያመርቱት እቃ በጣም በርካሽ ዋጋ መሸጥ እንዲችሉ አደረጋቸው ማለት ነው። ሶ እዚህ ጋር እንደምታዩት ላርጅ ዩኒት የሆኑ ፕሮዳክሽኖችን ማምረት ቻሉ ማለት ነውና ሌላኛው ፓርት የሚያወራው ያው እንደምታውቁት የፋክተሪዎቹ ባለቤት ኢንዱስትሪያል ካፒታሊስት ይባላሉ። እነዚህ ሰዎች ኢንዱስትሪያል ካፒታሊስት የሚባሉት የፋክተሪዎቹ ባለቤቶች ናቸው። በተቃራኒው ሳይድ ደግሞ ወርከሮቹ በሌበር ወይም በጉልበታቸው እነዚህን ኢንዱስትሪያል ካፒታሊስቶችን ያገለግላሉ ማለት ነው። ያው ከዚህ በፊት እንዳወራንበት the wage workers in the factories were hired and dismissed at the will of the industrial capitalist. እና ይሄ ኢንዱስትሪያል ካፒታሊስቶቹ ወይም ደግሞ የፋክተሪዎቹ ባለቤቶች ወርከሮቹን ወይም ሰራተኞቹን ሲፈልጉ ሃየር ያደርጓቸዋል፣ ሲፈልጉ ደግሞ ዲስሚስ ያደርጓቸዋል፣ ማለትም ያባሯቸዋል። እና ምንድነው የሚለው ይሄ አዲሱ ፋክተሪ ሲስተም በጣም ፕሮዳክቲቭ እና ሞር ደግሞ ፕሮፊታብል ነበረ፣ ብዙ ትርፍ እንዲያገኙ ያደርጋቸው ነበር ማለት ነው ለኢንዱስትሪያል ካፒታሊስቶቹ። እና ያው ቀደም እንዳወራ ነው በኢንዱስትሪያል ሪቮሉሽን ጊዜ በጣም ብዙ ማሽኖች ክሬት ተደርገዋል ወይም ደግሞ ኢንቨንት ተደርገዋል። እነዚህ ማሽኖች ደግሞ የሰው ኃይልን ሪፕሌስ አድርገው ተክተው መስራት ችለው ነበር። ሪፕሌስ ብቻ ሳይሆን ኮምፕሊመንትድ፣ ሰውን እንኳን ባይተኩ ሰው ይሰራው የነበረውን ስራ በማገዝ ትልቅ የሆነ አስተዋጽኦ አድርገዋል ማለት ነው። እነዚህ ማሽነሪዎች አዳዲስና በጣም ኮምፕሌክስና ላርጅ ነበሩ። ኢንሳይዝ በጣም ላርጀር ናቸው ሲባል በጣም ብዙ ስራዎችን አዘ ሴም ታይም መስራት የሚችሉ አሪፍ ማሽኖች ነበሩ ማለት ነው። እና ሌላኛው ኢንዱስትሪያል ሪቮሉሽን ላይ የሚያወራው ከኢንዱስትሪያል ሪቮሉሽን በፊት ሰዎች ልክ እንደ ሶርስ ኦፍ ፓወር ይጠቀሙት የነበረው ዋተር ኤንድ ዊንድ ነው። ግን በኢንዱስትሪያል ሪቮሉሽን ጊዜ ስቲም ፓወር እንደተፈጠረና የስቲም ፓወርን ለመጠቀም ደግሞ ኮል ወይም ከሰል በጣም አስፈላጊ እንደነበረ፣ ኮልን ደግሞ ለማግኘት ያው ብሪቴን ውስጥ ነው እያወራን ያለነውና ብሪቴን በጣም ኮል በርካሽና አባንዳንት በብዛት የሚገኝበት ሀገር ስለነበረ ለኢንዱስትሪያል ሪቮሉሽናቸው በጣም ጠቅሟቸዋል። በተለይ ስቲም ኢንጂን ከተፈጠረ በኋላ የሚያስፈልጋቸው ኮል ነው። ኮልም ደግሞ ብሪቴን ውስጥ በብዛት ስለሚገኝ ኢንዱስትሪያል ሪቮሉሽኑ እንዲፋጠን ትልቅ አስተዋጽኦ አድርጓል ማለት ነው።
ያው እዚህ ጋር የሚገልጽላችሁ ጄምስ ዋት የመጀመሪያውን ስቲም ኢንጂን ክሬት ያደረገው እሱ እንደሆነ ነው። ከዛም በኋላ ሊቨርፑል ኤንድ ማንቸስተር ላይ ሬልዌይ በስቲም ኢንጂን የሚሰራ ሬልዌይ መስራት እንደቻሉ በአጠቃላይ በ1850 ብሪቴን በጣም ማቹሬት የሚባል ኢንዱስትሪያላይዜሽን ያላት ሀገር ሆና ነበር ማለት ነው። ቀጣይ መጽሐፋችሁ የሚያወራው ስለምንድን ነው? ሞር ለየት ያለ ሀሳብ ልታገኙት የምትችለው ከዚህ ላይ ነው። ፖለቲካል ኤንድ ሶሺዮ ኢኮኖሚክ ኮንሲኩዌንስ ኦፍ ኢንዱስትሪያል ሪቮሉሽን የኢንዱስትሪያል ሪቮሉሽን ፖለቲካል እንዲሁም ሶሻል እንዲሁም ኢኮኖሚክ ኮንሲኩዌንሱ ምን ነበረ የሚለውን ነው የምናየው ማለት ነው። እና ምን ይላል መጽሐፋችሁ? ቺፕ ማስ ፕሮዳክሽን was one of the feature of the industrial revolution. The basic economic problem in industrial state was no longer the scarcity of commodities. Instead, the main problem became overproduction. እና እንደነገርኳችሁ በኢንዱስትሪያል ሪቮሉሽን ጊዜ ቺፕ ማስ ፕሮዳክሽን ነበር። እቃዎችን በርካሽ ብዙ አድርጎ የማምረት ትሬንድ ነበረ ማለት ነው። ስለዚህ በዚህ ምክንያት እቃዎች በጣም ኦቨር ፕሮዲዩስድ ይደረጋሉ። ከሚያስፈልጉት በላይ ዲማንድ ሳይኖር ብዙ እቃዎች ይመረቱ ነበር እና ይሄ ነበር ኢኮኖሚውን ያስቸገረ የነበረው በብሪቴን ላይ። ከኢንዱስትሪያል ሪቮሉሽን በኋላ ለኢኮኖሚያቸው ችግር የፈጠረባቸው ኦቨር ፕሮዳክሽን ነበር። ከኢንዱስትሪያል ሪቮሉሽን በፊት ግን ስትመጡ ብዙ ጊዜ ችግር የሚፈጥሩት ምን ይላል? many poor people meant limited demand and commodities produced. Before the industrial revolution, economic depression usually resulted from wars. ከኢንዱስትሪያል ሪቮሉሽን በፊት የኢኮኖሚክ ዲፕሬሽን ወይም ደግሞ መዳከም የሚመጣው ወይ በጦርነት ነው ወይ ቢግ ኢፒዴሚክስ ማለትም በበሽታዎች እንዲሁም ደግሞ ሞስት ኦፍን ባድ ሃርቨስት ማለት ነው ዘርተው ግን በዌዘር ወይ በተለያየ ችግር የዘሩትን ማጨር ሳይችሉ ሲቀር ረሃብ ችግር ይፈጠራል። ግን ይሄ አልነበረም ከኢንዱስትሪያል ሪቮሉሽን በኋላ የመጣው። ከኢንዱስትሪያል ሪቮሉሽን በኋላ እንደ ችግር ያስቸግራቸው የነበረው ኦቨር ፕሮዳክሽን ነው። ብዙ ተመርቶ ግን ያለው ዲማንድ ምንድነው? ሊሚትድ ነው። የሚገዛው ሰው አልነበረም። ይሄ የሚሆነበት ምክንያት አብዛኛው ሰው ደሃ ስለነበር ነው ማለት ነውና ይሄ አንድ ለየት የሚያደርገው ነገር ነው ማለት ነው። ሌላኛው ምን ይላል? The industrial revolution made the agricultural sector of advanced countries less dominant. People transferred to other sector of the economy and investment and production in other sector increased. ኢንዱስትሪያል ሪቮሉሽን የብዙ ያደጉ ሀገራቶችን አግሪካልቸር ሴክተር ለስ ዶሚናንት አድርጎታል። ማለትም አንድ ሴክተር ዶሚናንት ነው የሚባለው እዛ ሴክተር ውስጥ የሚሰሩት ሰዎች ሲበዙ ነው። ለምሳሌ ኢትዮጵያ ውስጥ ብትመጡ አግሪካልቸር ዶሚናንት ነው። ምክንያቱም አብዛኛው ሰው ገበሬ ነው። ገጠራማ አካባቢ የሚኖረው ሰው በግብርና ውስጥ ነው የሚኖረው ሰው አግሪካልቸር ዶሚናንት ነው። ግን ኢንዱስትሪያል ሪቮሉሽን ከመጣ በኋላ ብዙ ሰው ብሪቴን ላይ ከአግሪካልቸር እየወጣ ወደ ከተማዋ መምጣት ስለጀመረ በኢንዱስትሪያል ሪቮሉሽን ምክንያት የአግሪካልቸር ዶሚናንስነት እየቀነሰ ወይም ደግሞ ለስ እየሆነ መጣ ማለት ነው እና ይልቅ በሌላ ሴክተር ላይ የሚሳተፉት ሰዎች እየጨመሩ መጡ። ከአግሪካልቸር እየወጡ ሌላ ሴክተር ላይ መሳተፍ ጀመሩ ማለት ነው። እና ምን ይላል? ከ19ኛው እስከ 20ኛው ክፍለ ዘመን ባለው ጊዜ ውስጥ there was a failing percentage of their population living in rural areas and employed in agriculture. አድቫንስድ በሆኑ ኢኮኖሚዎች ወይም ደግሞ ባደጉ ሀገራቶች ላይ የታየው ነገር ምንድነው? በሩራል ኤሪያ ውስጥ ወይም ደግሞ በገጠራማ አካባቢ የሚኖሩና አግሪካልቸር ላይ የተሰማሩ ሰዎች ቁጥር ከጊዜ ወደ ጊዜ ምን እያለ መጣ? እየቀነሰ መጣ። ለምን? ኢንዱስትሪያል ሪቮሉሽን ስለነበረ፣ ፋክተሪዎች ስለነበሩ፣ የስራ እድልም ስላለ ብዙ ሰዎች ከገጠራማው ክፍል እየመጡ ወደ ፋክተሪዎች ወደ መቀጠር ሄዱ ማለት ነውና ይህ ሲሆን ግን ምን ልታስቡ ትችላላችሁ? እንደዛ ከሆነ እኮ የግብርናው ምርት ይቀንሳል፣ ያ ረሃብ አይፈጥርም ወይ ብላችሁ ልታስቡ ትችላላችሁ። ግን ምን ይላል? Nevertheless, despite the decrease in the percentage of the population living in rural areas and engaged in agriculture in more advanced countries, agriculture productivity increased so that fewer people engaged in agriculture produced more foods. እንደዚህም ሆኖ ብዙ ሰው ከአግሪካልቸር ሴክተር እየወጣም ቢሆን ያሉት የሚሰሩት አግሪካልቸር ላይ እየሰሩ ያሉት ሰዎች በጣም ሞር ፕሮዳክቲቭ መሆን ችለው ነበረ። ማለትም ብዙ ማምረት ችለው ነበረ። ስለዚህ ትንሽ ሰዎችም ቢሆኑ ብዙ ማምረት ስለሚችሉ ብዙ ሰው መመገብ ይችላሉ ማለት ነውና ይሄ የሚሆነበት ምክንያት ምንድነው? አግሪካልቸራል ሴክተሩ ራሱ በኢንዱስትሪያል ሪቮሉሽኑ ምክንያት ተቀይሮ ነበረ። እንዴት ብትሉ
ቤተር ሜተድስ ኦፍ አግሪካልቸር ያስተራረስ ዘዴያቸውን ፋርመሮቹ መቀየር ችለው ነበረ። እንዲሁም ደግሞ ሳይንስ የራሱን የሆነ አስተዋጽኦ ኮንትሪቢዩት አድርጓል። አርቲፊሻል ፈርቲላይዘር ማለትም ማዳበሪያ፣ እንዲሁም ፔስቲሳይድ ወይም ደግሞ ይሄ የጸረ ተባይ መግደያ መንገዶችን መጠቀም ስለጀመሩ ፕሮዳክቲቪቲያቸው በጣም ስለጨመረ የአግሪካልቸራል ሴክተሩ ዶሚናንሲ ቢቀንስም ግን ስቲል ብዙ ምርት ማምረት ችለው ነበር ማለት ነው። ሌላኛው ነገር ምንድነው የተቀመጠው መጽሐፋችሁ ላይ The Industrial Revolution accelerated the shift from the countryside to the town and cities. More productive agriculture could fit this larger urban population. ምንድነው የሚለው ኢንዱስትሪያል ሪቮሉሽን ሰዎች ከካንትሪ ሳይድ ወይም ከገጠራማ ክፍሉ ወደ ታውን የሚመጡበትን ስፒድ በጣም ጨምሮታል። ለምሳሌ በወስድላችሁ በ1750 በማንቸስተር በምትባለዋ በኢንግላንድ ሲቲ ውስጥ የነበሩት በዋና ከተማዋ ውስጥ አርባን በምትባለዋ ከተማ ውስጥ ያሉት ሰዎች ብዛት 20 ሺህ ብቻ ነበር በ1750። ያ ማለትም ኢንዱስትሪያል ሪቮሉሽኑ ከመጀመሩ በፊት። ልክ 1850 ላይ ኢንዱስትሪያል ሪቮሉሽኑ ከተጧጧፈ በኋላ የማንቸስተር የኢንግላንድ ሲቲ ውስጥ የምትገኘው ማንቸስተር ውስጥ ያሉት ሰዎች ብዛት ወደ 400 ሺህ ነው ያደገው። ከ20 ሺህ ወደ 400 ሺህ አስባችሁታል። ወደ 380 ሺህ ሰው ከገጠራማው ክፍል ሙቭ አድርጎ ሲቲ ውስጥ መኖር ጀምሯል ማለት ነው። ስለዚህ ይሄ ኢንዱስትሪያል ሪቮሉሽን የሰዎችን አኗኗር ቀይሮታል። ድሮ በ1750 አንድ ወጣት ገጠር ውስጥ በግብርና ይኖር ከነበረ ከኢንዱስትሪያል ሪቮሉሽን በኋላ ግን ያ ወጣት ፋክተሪ ውስጥ እየሰራ ነው ማለት ነው። ስለዚህ ይሄ የሶሳይቲውን አኗኗር ላይ ትልቅ አስተዋጽኦ አድርጓል ማለት ነው። እና ምን ይላል? Probably the main reason for this population growth were more foods was available to support large population. እንደዚህ ሰው ሊበዛ የቻለበት ምክንያት አንደኛ ምግብ ነበረ። ብዙ ሰው መመገብ የሚችለው ምግብ ነበረ። ፕላስ ደግሞ ኢንዱስትሪያላይዜሽኑ ኤክስፓንድ እያደረገ ስለነበረ ሞር ኢምፕሎይመንት ወይም ደግሞ የስራ እድል ስላለ ሰው ወደ ከተሞቹ እየሄደ ለስራ መቀጠር ጀመረ ማለት ነው። ሌላኛው የኢንዱስትሪያል ሪቮሉሽን ኢምፓክት ወይም ደግሞ ኮንሲኩዌንስ ምንድነው? as a result of the industrial revolution a new class system developed with more class consciousness than ever before. ይሄ ማለት ምን ማለት ነው? ድሮ ከነበረው ከክላስ ሲስተም ለየት ያለ አዲስ የክላስ ሲስተም ከኢንዱስትሪያል ሪቮሉሽን በኋላ ዴቨሎፕ መደረግ ተጀመረ ማለት ነው። እንዴት ነው? ምንድነው አዲሱ ክላስ ሲስተም ካለን ምን ይላል? A large industrial capitalist class was added to the existing bourgeoisie of merchant, professional people and banker, making the bourgeoisie as a whole richer and more numerous. አንደኛ ቀደም እንዳልኳችሁ ኢንዱስትሪያል ካፒታሊስት የሚባሉ መጥተዋል። ኢንዱስትሪያል ካፒታሊስት የምንላቸው የፋክተሪዎቹ ባለቤቶች ናቸው። እነዚህ ሰዎች የበርጁዋዚ ውስጥ ነው የሚካተቱት። ማለትም ሀብታም ናቸው። ሚንስ ኦፍ ፕሮዳክሽኑን ኦን የሚያደርጉት እነሱ ስለሆኑ አንድ አዲስ ድሮ ከነበረው አንፃር ኢንዱስትሪያል ካፒታሊስት የሚባል ክላስ መጣ ማለት ነው። ድሮ ትዝ ይላችሁ ከሆነ ከኢንዱስትሪያል ሪቮሉሽን በፊት በፊውዳል ወይም ከካፒታሊዝም በፊት በፊውዳሊዝም ጊዜ የነበሩት እነማን ናቸው? ኖብሎች ናቸው አይደለ? እነዚህ ኢንዱስትሪያል ካፒታሊስቶች ኖብሎችን ተኳቸው ማለት ነው። ምን ይላል? In the 19th century, different times in different countries, the bourgeoisie became the economically and politically dominant class, replacing the centuries-long domination of land-owning nobilities. በኖቢሊቲዎቹ ተይዞ የነበረውን ሃይስት ክላስ ማን ተካው ማለት ነው? ኢንዱስትሪያል ካፒታሊስቶቹ ተኩት ማለት ነው። ሌላኛው ደግሞ alongside the industrial bourgeoisie and become because of industrialization there developed a new class of industrial proletariat. ሌሎቹ ደግሞ እንደነገርኳችሁ ኢንዱስትሪያል ካፒታሊስቶቹ ኖብሎቹን ተኳቸው ካለ የድሮዎቹን ፔዛንቶቹን ገበሬዎቹን ደግሞ የሚተኩትና ማን ናቸው? ወርኪንግ ክላስ ላይ ያሉት ወይም ፕሮሌታሪያት የምንላቸው ሰራተኞቹ ማለት ናቸው። እነዚህ ሰራተኞች እነማንን ተኳቸው? በድሮ ጊዜ ፋርመር ብለን የምንጠቅሳቸውን አሁን በአዲሱ ክላስ ሲስተም የፋርመርን ሮል ድሮ ፋርመር ምን ፔዛንት ምንድን ነበር የሚያደርገው? ያመርታል፣ ለኖብል ላለቆቹ ይሰጣል አይደለ? አሁን ደግሞ እነዚህ ፕሮሌታሪያት ወይም ደግሞ ወርኪንግ ክላሶቹ ለዌጅ ወይም ለደሞዝ ብለው ይሰራሉ። ግን መጨረሻ ላይ ጥቅሙ ትርፉ የሚሄደው ወደ ማን ነው? ወደ ኢንዱስትሪያል ካፒታሊስቶቹ ወይም ደግሞ
የድሮን ኖብል የተኩት የፋክተሪዎቹ ባለቤቶች ማለት ነው። ሶ አዲስ ክላስ ሲስተም ተፈጠረ ማለት ነው። ግን እነዚህ ክላስ ሲስተሞች ምን እየሆኑ መጡ ይላል? As the industrial proletariat became more conscious of itself as a class and more conscious that its interests were different from antagonistic to those of bourgeois እና እነዚህ ኢንዱስትሪያል ፕሮሌታሪያቶች ወይም ደግሞ የቀን ሰራተኞቹ ወርኪንግ ክላሶቹ ሰራተኞቹ ሞር ኮንሺየስ እየሆኑ መጡ። ማለትም የነሱን ሮል እያወቁት መጡ። እኛ እኮ ምንም ብንሰራ እነሱ ከፈለጉ ያባርሩናል፣ ከፈለጉ ይቀጥሩናል። እስከ መቼ ነው እንደዚህ የምንሆነው የሚል የራሳቸውን ሀሳብ ማብላላት ጀመሩ እና የነሱን ተቃራኒ የሆነውን አንታጎኒስቲክ የሆኑትን የበርጁዌዚዎቹንም ፍላጎት እየተረዱ ሲመጡ ምን ማድረግ ጀመሩ? እነዚህ የኢንዱስትሪያል ፕሮሌታሪያቶቹ ሶሻሊዝምን መደገፍ ይጀምራሉ ማለት ነው። ምክንያቱም በሶሻሊዝም ዋናው ሀሳብ ምንድነው? ሚንስ ኦፍ ፕሮዳክሽኑ የሁሉም ስለሚሆን አንድ ኢንዱስትሪያል ካፒታሊስት ፋክተሪውን ይዞ ብዙ ሰራተኛ ከሚያሰራ ሶሻሊዝምን ቢመርጡ እነሱ ምን ይሆናል? ሁሉም ሰራተኞች የፋክተሪው ባለቤት ይሆናሉ። ስለዚህ እነዚህ የኢንዱስትሪያል ፕሮሌታሪያት ሰዎች ሞር ኮንሺየስ እየሆኑ እየተረዱ በመጡ ቁጥር ሶሻሊዝምን መደገፍ ጀመሩ ማለት ነው። ቀጣይ ምን ይላል? The ruling class were alarmed by the growth of socialism in the 19th century. በ19ኛው ክፍለ ዘመን የሶሻሊዝም አስተዳደግ በጣም አስደንግጧቸው ሁላ ነበር። ግን ይሄ የመጣበት ምክንያት ምንድነው? ኢንዱስትሪያል ፕሮሌታሪያቶቹ ወይም ደግሞ ሰራተኞቹ ሞር ስለራሳቸው ማሰብ በመጀመራቸው ምክንያት ነው ማለት ነው። ሌላ ምን ይላል? የኢንዱስትሪያል ሪቮሉሽን ኢምፓክት industrialization increased national wealth although this was very unevenly distributed. ኢንዱስትሪላይዜሽን ባደገ ቁጥር የአንድ ሀገር ሀብት እያደገ እየበዛ መጣ። ግን ይሄ እንደነገርኳችሁ አንኢቨንሊ ዲስትሪቢዩትድ ነው። ማለትም የተወሰኑ ሰዎች ሀብታም ናቸው፣ ኢንዱስትሪያል ካፒታሊስቶቹ በጣም ሀብታም ናቸው። በተቃራኒው ደግሞ ፕሮሌታሪያቶቹ ወይም ደግሞ ወርኪንግ ክላሶቹ በጣም ደሃ ናቸው። ግን የአንድ ሀገር ዌልዝ እንዲያድግ ኢንዱስትሪላይዜሽን ትልቅ አስተዋጽኦ አድርጓል ማለት ነው። እና from about 1850 industry technology and science were applied to armies and navies. ምንድነው ኔሽኖች ወይም ደግሞ ሀገራቶች ዌልዛቸው እያደገ በመጣ ቁጥር ያንን ሀብታቸውን በተለያዩ ሴክተሮች ላይ በቴክኖሎጂ፣ በሳይንስ እንዲሁም በአርሚና በናቪስ ላይ ናቫል ፓወራቸው ላይ የባህር ኃይላቸው ላይ ኢንቨስት ማድረግ ጀመሩ ማለት ነው። አያችሁ። ስለዚህ ይሄ ደግሞ ምን ፈጠረ? This meant that the already existing gap in power between western state and non-western state became bigger than ever before. ይሄ ማለት ምን ማለት ነው? ኢንዱስትሪላይዜሽን ያካሄዱት ሀገራቶች ለምሳሌ በዌስተርን እንደ አሜሪካ ያሉ ሀገራቶች በኢንዱስትሪላይዜሽን እየሰለጠኑ ስለመጡ ዌልዝን እያካበቱ መጡ፣ ሀብትን እያካበቱ መጡ። ስላካበቱ ከኢንዱስትሪላይዜሽን ገና ካልጀመሩ ኢስተርን ስቴቶች አንጻር ሲታይ ነን ዌስተርን ስቴት ወይም ደግሞ ኢስተርን ስቴት አንጻር ሲታይ ያላቸው ፓወር በጣም ጠንካራ እየሆነ መጣ ማለት ነው። እና ምን ይላል?